أبزاني هبرسون كسايت أسامنو وديت هنا تقوم لمنبات نتشجرنا. بخمر وردة ولتشي أسرار تامتمرت بام ماكاي يسرطن التينا بالهم يا ولد شفانا تشو سرطانات بموتو بيشان برد. يوردون بيوم 63% لاي ندادك لمايت تلنال. ماكو ياوست ميمتون ناتوش كوتر بتوسنا منغير كارنسوي نبرو بتعام يج أمر يعلب بتنات اللي من نقاقات يتفتر بت إنه بلن موصلين شلالن زوناتشن عندما يتوقع بدأ بزو بيرسابي على بيتك كبابينو كأسراس الدست ناك زابلاي بيرسابوش بقارا برو من أوربت أكبابينو كزاويتي بدأ بزو يا عير نبرت كدقا سك كولا على بيتك كبابينو كزيجار تيايزو يا عير نبرت انت كتلو ميكاساتو بشتاوش ليلوش يناتوش نهت عنات قارتي عايزو ميكاسوتو باشتاوش تلالافي باشتاوش كوتر بطعم كفتانيانو النزان كاقميت باماس قبات كازيبا فيت بطعم بنيا بتقينا وزرف وتقيتي علامت انا باشو بوتاوش عكباقوش بملايات نسولة بليوني تاكال تسرى وتقيت አዳጋች ከመሆኑ ጋር ተያይዞ የሀገራችን ጠቅላይ ሚኒስትር የነበሩት ክቡር ኃይለ ማርያም ደሳለኝ እንደዚሁም ባለቤታቸው በኩል የተቋቋመው ፋውንዴሽን በተለይ በጤናው ዘርፍ ላይ ከዚህ በፊት ተደራሽ ያላደረግንባቸው ቦታዎች ሀመርና በነጸማይ አካባቢዎች ላይ ለመስራት ወደዚህ ፈቃደኛ ሆኖ በመጣታቸው በጣም ደስተኞች ነን። ስራውንም በጣም በትልቅ በተደራጀ መንገድ ወደ ስራ በመገባቱ በጣም ባጭር ጊዜ ውስጥ እውነት ለማውራት ትልቅ ውጤት ያያኛል ያለን በተለይ የናቶችና ህፃናት ስራ በጣም ትልቅ አቅም የሚፈልግ ትልቅ የንቅናቄና ትልቅ የቅንጅት ስራ የሚፈልግ ደመሆኑ መጠን የፋውንዴሽኑ እንደ ተቋቋመ ይሄንን ችግር በመረዳቱ ትላልቅ የውሳኔ ሰጪ አካላት የተሳተፉበት መድረክ በማመቻቸት ስራውን ህዝባዊ ለማድረግ ሁሉም ህብረተሰብ አካል ከትልቅ ውሳኔ ሰጪ ጀምሮ እስከ ታችኛው አግልግሎቱ የሚደርስለት ማህበረሰብንም ጭምር ያካተተ መድረክ በማመቻቸት ትልቅ ስራ ተሰርቷል። ያ በራሱ በጣም ትልቅ መነቃቃት በጤናው ሴክተር ውስጥ እንደ ዞን ይፈጥራል ብለን ወሰድ እንችላለን። ያኔ የነበሩት መድረኮች የአድቮኬሲ መድረኮች በሐመርና በመናጸማ የተካሄዱት ትልቅ መነቃቃት በሌሎች ሴክተሮች መካከል እንዲፈጠርና ያንንም ስራውን ባለቤት ሆኖ ለመሄድ የተወሰደው እርምጃ በማግስቱ ትልቅ ውጤት ያያየን ያለነው በተለይ በመናጸማ አካባቢ ላይ ማህበረሰቡ በራሱ ተነሳስቶ ለእናቶች ልብስ እስከማሰፋት የሄዱበት ማቆያ ውስጥ የሚመጡ እናቶች ቁጥር በተወሰነ መንገድ ቀንሶ የነበረው በጣም እየጨመረ ያለበትና ትልቅ መነቃቃት የተፈጠረበት ነው ብለን መውሰድ እንችላለን። ከዚህም ተነስተው በተለይ በእናቶችና ህፃናት እንደ አንድ ምሳሌ ለማንሳት የሚቻለው በእናጸማይ ወረዳ በክል በዞናችን ውስጥ በእናቶችና ህፃናት ተግባር በ2014 ተሸላሚ ወረዳ ነበር የዛ ውጤት ነው ብለን ነው የምንወስደው። ሀመርም በጣም ዝቅተኛ ከነበረበት በጣም ትልቅ መሻሻል አሳይቷል። ከዚህ በፊት ብዙ እናቶች ለማቆያ ያለመምጣት ችግር የነበረባቸው ቦታዎች ላይ
ናቶች ወደ ማቆያ መሄድ አለባቸው የሚል ከጤና ኤክስቴንሽን ባለሙያዎች ጋር የመተባበር የጨቅላ ህፃናቶች ወደ ህክምና እንዲመጡ የማድረግ ስራዎች የተሰሩ ስራዎች ትልቅ ውጤት እያመጡ ነው ያሉት። ከዛ በላይ ደግሞ የተጨማሪ ስልጠናዎች ተሰጥቷል። የአቅም ግንባታ ለባለሙያዎች የተለያዩ አይነት ስልጠናዎች ሲሰጥ ነበር። የንጽህና የጠበቀ የወሊድ አገልግሎት በጤና ተቋማት ላይ እንዲሰጥ ባለሙያዎች በተለያዩ አይነት ዙሮች ስልጠናዎች ተሰጥተዋል። ከዛ በላይ ደግሞ ውሳኔ ሰጪ አካላት የወረዳ የዞን ውሳኔ ሰጪነትን በሚመለከት ሊደርሺፕ ላይ ትልቅ ስልጠና ተሰጥቷል። መነቃቃት የፈጠረበት ነው። በእኛ ስንፍና ነው፣ በእኛ ባለመስራታችን ነው። ስራውን መስራት እየቻልን ዝም በማለታችን ነው ስራውም በሚገባው ልክ ያልሄደው የሚል ቁጭት በባለሙያውና በአመራሩ ዘንድ መፍጠር ችሏል። ፕሮጀክቱ ለኛ እያደረገ ያለው እገዛ ነው። ያን በጣም በትልቅ አንግልም በትልቅ እንት ነው የምንወስደው። በመንግስት በኩል መውሰድ የሚገቡ ነገሮች አሉ። ግብአት ማሟላት አለብን። ጤና ባለሙያዎች መቅጠር አለብን። እነሱን መከታተል ድጋፍ ማድረግ አለብን የሚለውን ነገር በእኛ በኩል ወስደን እየሰራን ያለ ነው። ፋውንዴሽኑ ጀመራቸው ስራዎችን ከዳር የማድረስ ስራውን በደንብ መደገፍ አለብን ብለን እንወስዳለን። ከዚህ በፊት እንግዲህ እንደምታወቀው አንደኛ ኤራው የአርብቶ አደር ኤራ ነው። አብዛኛው ህብረተሰቡን ከሳይት አሳምኖ ወደ ጤና ተቋም ለማምጣት እንቸገር ነበር። በጣም ኃይለማርያምና ሮማን ፋውንዴሽን ከመደገፋቸው በፊት ችግሮች ነበሩ። አብዛኛው ከእናንተ ድርጅት ጋር በመተባበር ከሳይት እየገባን እያሳመን መጥቶ እናቶች ወደ እኛ የሚመጡበት ሁኔታዎች ነበሩ። ብዙ ስልጠናዎች እንዲሰጥ ነበር ኃይለማርያም ሮማን ፋውንዴሽን በዛ ላይ ማለት ነው። እናቶችን ከመደገፍ ህጻናት ጋር ተያይዞ ባለው ነገር ላይ እና አሁን ካለፉት ስናይ የተሻለ ድርጅቱ ድጋፍ ከጀመረ ጊዜ ጀምሮ የተሻለ እንትን አለ። ተግባቦትና አፈጻጸሙ በተለይ ከደሊቨሪ ጋር ተያይዞ የእናቶች የማነው የህፃናትን ጤና አደራሽ ከማድረግ አንጻር ክትባቶችንም ይደግፋል። እንግዲህ ከባለፈው አንድ አመት ነው እዛ ውስጥ በደቡብ ኦሞ በነጻማይን ሀመር ላይ ገብተን ስራ የጀመርነው። በዚህ እንግዲህ በዋናነት ለእናቶች፣ ለጨቅላ ህጻናት፣ ለእናት ጤናን ስርዓተ ምግብ ፕሮግራሞች ተደራሽ እንዳይሆኑ፣ ተጠቃሚ ሰዎች እንዳይሆኑ ማነቆ የሆኑ ነገሮች ምንድን ናቸው የሚለውን መጀመሪያ ለይተናል። በጥናት በጥናቱ መሰረት በመጀመሪያ ደረጃ ላይ የአቅም ክፍተት ይሄን ነው የተለየው። ያን አቅም ክፍተት ለመፍታት የሚያስችል ሰፊ የስልጠና ስራዎችን ሰርተናል። ሌላ እየሰራን ያለው ነገር ጤና መሰረተ ልማቶችን በማሻሻል በተለይም ያረጁትን ጤና ኬላዎች፣ የጠበቡ ጤና ጣቢያዎችን በማደስ እንዲሁም ለውሎ ገብ ስራዎች የሚሆኑ ሞተር ብስክሌቶችን ገዝተን ሰጥተናቸዋል። አንዳንድ ቀበሌዎቻቸው በጤና ተቋማት ጤና ኬላ የሌላቸውም አሉ። በእነዚህ ወረዳዎች እነዚህን ሄዶ ለመስራት እንዲችሉ የውሎ ገብ ስራዎችንም ደግፈንላቸዋል። ከዚህም ሁሉ ጋር እንግዲህ ተያይዞ ዋናው በህዝቡ ባለቤትነትና በአመራሩም በሌሎች ሴክተሮችም ስራ ነው ጤና ላይ የሚመጣው ትልቅ ለውጥ ሊመጣ የሚችለው እና ከዛ አንጻር ህዝባዊ የንቅናቄ መድረክ ወይ ኮንፈረንስ በሁለቱም ወረዳዎች ለየብቻቸው አድርገናል። በተፈጠረው ንቅናቄ ከንቅናቄው በኋላ ንቅናቄው በተዋረድ ወደ የጤና ጣቢያ ክላስተሮች ወደ የቀበሌዎቹ እንዲወርድ አቅጣጫ ተቀምጦ ነበር። በዛ መሰረት ወደ ሁሉም ቀበሌዎች ማለት ይቻላል እዛ አካባቢ ላይ ወዳሉት ንቅናቄውን አወርደውታል።
ما برسو راسو ودن ناتوچ ما قويا لايلة ميدوت نفتور سيتوچ بجامع ياسفا ناندان تراتري ناندان قباتوچ نكراسو غاري يارغا ناندان بوتاوچ لاي بسامنت عندگزي يفيل عمتو عردو الله چو مبالبت በአካባቢ ልምድ የምጣጣ የማይበራዊ ከማሽላ ከሆነ የምሰራ መጣጣለ ያንንም ያዘጋጁ ሴቶች ዛ ላይ እንደተቀሙ የማድረግ ሁኔታዎች ተፈጥሯል። ከዛ የተነሳ በተለይም በሐመር ወረዳ በመናይበት ጊዜ ቀደም ሲል በ2014 ዓመተ ምህረት በአማካይ የስልጣኔ ጤና ባለሙያ ወልድ ሽፋናቸው ሰላሳራት በመቶ ብቻ ነበርና ይሄንን ከዛ ወዲህ ከሰኔ ላይ ኛ ኮንፈረንስ አርገን ና ወደ ናሴ ድረስ ወደ ህዝብ ካወረዱ በኋላ የተገኙት መሳምን ካፍለን ለምናይበት ጊዜ ወደ 83% አንዳንድ ቦታዎች ላይ በሳምንት ያለው አማካይ በተለይም በቱርሚ ክላስተር የወረዳው ቢሆን 63% ላይ እንዳደገ ለማየት ችለናል።